ከአራት ሚሊዮን በላይ ግምት ያላቸው አምሳ አምስት ቴሌቪዥኖችን የሰረቁት ሰባት ግለሰቦች ላይ ክስ ተመሰረተባቸው ረዳሳጅን አባይነን የማየው ያዘጋጀውን ኢንስፔክተር ተዘራብሽር ያቀርበዋል ተጠርጣሪዎቹ የስርቆት ወንጀሉን የፈጸሙት በአቃቂ ቃልቲ ክፍለ ከተማ ወረዳ 7 በርታ ሰፈር ተብሎ በሚጠራው አካባቢ ከሚገኘው ሜትሮ ኤልጂ የቴሌቪዥን መገጣጠሚያና ማከፋፈያ ድርጅት ውስጥ ነው የቃሊቲ አካባቢ ፖሊስ ጣቢያ የወንጀል ምርማሪ ሳጂን በቃሉ ቸርነት ከአዲስ ፖሊስ ጋር ባደረጉት ቆይታ ተጠርጣሪዎቹ ከጥበቃ ሰራተኞች ጋር በመመሳጠር የድርጅቱን ንብረት ሰርቀው ከተሰወሩ በኋላ ፖሊስ ባደረገው ጥረት ከተሰረቁት 55 ቴሌቪዥኖች መካከል 54 ቴሌቪዥኖች ከሰባት ጠርጣሪዎች ጋር በመያዝ አስፈላጊው ምርመራ ተጣርቶ ክስ እንደተመሰረተባቸው ገልጸዋል ሌሎች ያው ግለሰቦች ከድርጅቱ ቋሚ ጥበቃዎች ጋር ተመሳጥረው ወደ መጋዘን ውስጥ አይሹዚ መኪና እና ሌላ የግል የቤት መኪና ይዘው ወደ ድርጅቱ በመግባት የድርጅቱን የውስጥ መጋዘን በመስመር ድርጅቱ ውስጥ ተከማሽተው የነበሩ ንብረቶች ነው በአይሹዚ መኪና ጭነው ይዘ ሄዱት ነገር ግን በወቅቱ ያሉ ጥበቃዎች ያው ዋናው ወንጀል ከፈጸሙ ግለሰቦች ጋር ተመሳጥረው ስለነበረ ምንም አይነት ድምጽ ሳያሰሙ ቆይተው ነገር ግን ይህ የተጠቀሰው ንብረት ተወስዶ ካለቀ በኋላ መጨረሻ ላይ ያው ተበቃዎች ነገር ግን ያው ፖሊስ ጮሃቱን መሰረት በማድረግ አካባቢ ሰዎችን ጥቆማ በመጠየቅ ያው በቦታው በመውረድ የተወሰዱት ንብረቶች ምን ያህል ናቸው የሚለውንም ካረጋገጠ በኋላ ቀጥታ የአዲስ አበባ ፖሊስ ኮሚሽን የአቃይቃ ክፍለ ከተማ ፖሊስ መምሪያ ሁሉም ክትትሎች ለጉዳዩ ትኩረት በመስጠት እጃቸውን አስገብተው በስፋት ምርመራው እየተጣራ ባለበት ሰአት የተጠቀሱት ንብረቶች የዋጋ ግምቱ አራት ሚሊየን አንድ መቶ ሰማኒያ ሁለት ብር የሚያወጣውን ንብረት በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ወረዲ አራት ክልል ልዩ ቦታው ከዚህ ከተያዙት ተጠርጣሪዎች የመኖሪያ ቤት ግቢ ውስጥ ቀደም ሲል ያው ዲያቦ እየጋገሩ ይሸጡበት ከነበረው ቤት ውስጥ ነው አጠቃላይ ሁለት ክፍል ቤት ውስጥ ንብረቱ ተከማሽቶ የተገኘው ቴሌቪዥኖችን ይዞ ያው ጉዳዩን እያጣራ በፍርድ ቤት ላይ በክትትል ላይ ይገኛል ያው ተከሳሾችም እስካሁን ድረስ በእስር ላይ የሚገኙ ነው ያሉት የሜትሮ ኤልጂ ቴሌቪዥን መገጣጠሚያና ማከፋፈያ ድርጅት ዋና ስራ አስኪያጅ አቶ ኢዳፍ እንዲ ዮናስ በድርጅታቸው ላይ የስርቆት ወንጀል መፈጸሙ ተደውሎ እንደተነገራቸው ገልጸው ፖሊስ ንብረቱን አስመልሶ ወንጀል ፈጻሚዎቹ በህግ እንዲጠየቁ ማድረጉ የሚበረታታ ነው ብለዋል በአጭር ጊዜ ውስጥ ያንን 14 ላይ እቃው ተወስዶ በ16 ማክሰኞ ኦረዲ ስራ ፖሊስ ያያዘ የቻለውን ያህል አድርጎ እቃውን አስመልሶ አሁንም በእንትን ውስጥ ይገኛል እና በጣም የሚደነግ ስራ ነው እኔ በበኩሌ በጣም እጅግ ነው አመሰግነው የአዲስ አበባ ፖሊስንም ሆነ የአቃቂ ካሊቲ ክፍለ ከተማ ፖሊስ